ጤና ይስጥልኝ የማይንድሴት ፕሮግራም ተከታታዮች እንዴት ቆያችሁኝ? እንኳን ወደ ማይንድሴት ዩቲዩብ በሰላም መጣችሁ። ዛሬ በ64ኛው ቀን ላይ እንገኛለን። በዚህ ቀን ደግሞ አንድ ታሪክ ነው ይዤላችሁ የመጣሁት። እሱን ከእናንተ ጋር ካፈላለሁ። ከዛ በፊት ዛሬም ለማስታወስ በ64ኛው ቀናችን አሁንም የሳብስክራይበር ቁጥሩና ሂደቱ ጥሩ ነው፣ ግን ስቲል ሞር መግፋት ይኖርብናል። ስለዚህ እናንተ የምትችሉትን ያህል ሼር ማድረጋችሁን ቀጥሉ፣ ላይክ ኮሜንታችሁን ቀጥሉ። እንግዲህ ወደ ዛሬው ታሪክ ስንገባ የዛሬው ታሪክ አንድ እርሳስ የሚቀርጽ ሰው ከእርሳሱ ጋር ያደረገውን ውይይት ነው። በእርግጥ ልክ ነው፣ እርሳስ አወራም፣ ግን ምናባችንን ከተጠቀምን ከምንም ጋር ማውራት እንችላለን። እና በአጋጣሚ ይሄ ሰውዬ በጣም ምናቡን መጠቀም የሚችል ሰው ስለሆነ ከዚህ እርሳስ ጋር ያወራሉ። እና ለእርሳሱ እየቀረጸው ነው የሚመክረው እና እየቀረጸው አንዳንድ ነገሮችን ይነግረዋል። የመጀመሪያው ነገር ምንድን ነው የሚለው፣ አንተ እርሳስ ነህ፣ እስክሪብቶ አይደለህም። ስለዚህ ወይም ወረቀት አይደለህም። እርሳስነትህን መውደድና መቀበል አለብህ። እርሳስነትህ ደግሞ መቀረጽን ግድ ይላል። ስለዚህ በምላጭ ወይም በመቅረጫ ሲቀርጹ አይክፋህ። ካልተቀረጽህ ምንም አትጠቅምም። እንጨት ነው ብለህ ሊጥሉ ይችላሉ፣ ወይም ደግሞ እሳት ውስጥ ሊጨምሩ ይችላሉ ይለዋል። ስለዚህ በእርሳስነትህን ተቀብለህ የሚደርስብህን መቀረጽ የሚሆን ሌሎች ነገሮችም ወይም ደግሞ ቦርሳ ውስጥ መጨመርን ከተቀበልክ በማንነትህ ትልቅ ቦታ ልደርስ ትችላለህ ይለዋል። እርሳሱ እሺ ይቀበላለሁ፣ ሞክራለሁ፣ በእርግጥ ያመኛል ብሎ ይነግረዋል። አዎ ቢያምህም ግን ለጥሩ ነው እና እርሳስ መሆንህ ውበት ያለው ሹል እርሳስ በመሆንህ ላይ ነው ሲለው ነገሩን ይቀበላል። እና ከዛ ቀጥሎ አንዳንድ ጊዜ ግን እንደዚህ ከተቀረስክ በኋላ ወረቀት ላይ ባለቤት ከጻፈብህ በኋላ ላጲስ አምጥቶ ሊያጠፋው ይችላል አንተ የደከምክበትን ነገር ሲለው፣ እሱም በጣም ያመኛል። ብዙ ጊዜ ዘመዶች ነግረውኛል፣ እኛ ስንት ተቀርጸን የጻፍነውን ነገር ላጲስ መጥቶ ምንም ያለ ድካም ሲያጠፋው ያሳዝናል ሲለው፣ ግን ይህንንም ነገር እንደ ትልቅ አድቫንቴጅ ወይም ጥቅም ማየት አለብህ። እስክሪብቶ የጻፈው ነገር ከተሳሳተ መሰረዝ አለበት፣ ቀለም ማባከን አለበት። አንተ ግን እርሳስን አታባክንም እና ለአንተ ትልቁ ነገር ብትሳሳትም እንኳን ላጲስ ሊያስተካክልልህ ስለሚችል ላጲስንም እንደ ጠላት አትየው። የአንተን ስህተት ለማስተካከል ነው እንጂ አንተን ለማጥፋት አይደለም ታጥቆ የተነሳው። ምክንያቱም ጥሩ ከተጻፈ ላጲስ አይነካውም እና ለምን የጻፍኩት ጠፋ ብለህ አትማረር፣ አትበሳጭ። ላጲስንም እንደ ጠላት አትየው፣ አስተካካይ ስለሆነ እና ስህተትን ሊያስተካክልልህ ሲመጣ እንደ ወዳጅ ተመልከተው ይሏል። ገባኝ፣ እሺ። ብዙ ጊዜ እኮ አጠገብ ላጠገብ ስንቀመጥ በቃ እኔን ለማጥፋት እንደመጣ ነበር የማየው ብሎ ይህንኛውንም ነገር ይጨርሳሉ። ከዛ ቀጥሎ ሌላው ግን መርሳት የሌለብህ ነገር ውጪህ ምንም ቢያምር፣ በተለያየ የወርቅ ቀለም ቢጻፍብህ፣ ቢጫ ቢሆን፣ ሰማያዊ ቢሆን፣ ወፍራም ብትሆን፣ ቀጭን ብትሆን፣ ያንተ ውበት ያለው ውስጥህ ነው። ውስጠኛዋ እርሳሷ ከሌለች አንተ ከሌላ እንጨት አትለይም። ስለዚህ ውጫዊ ነገር ላይ አታተኩር። ብዙ ሌሎች ነገሮች በውጫዊ ውበታቸው ላይ ነው የሚመሰረቱት። ያንተ ግን ውበት ያለው እርሳሷ ላይ ስለሆነ እውነተኛ ውበትህንና አቅምህን እወቅ ሲለው፣ ብዙ ጊዜ እኮ ራሴን ከሌሎች ጋር አወዳድራለሁ፣ የውጭው እኔ በእንጨት ተሰርቼ ሌሎቹ በብረት በወርቅ ሲሰሩ ይሰማኝ ነበር ሲል፣ ያንተ ውበት ያለው ውስጥህ ላይ ነው። አንተ ውስጥህ ያለውን እርሳስህን እንደ ውበት መሆኑን ተረዳ ብሎ ያስረዳዋል። ከዛ በኋላ ሌሎች ሁለት የሚቀሩ ነገሮች አሉ። የመጀመሪያው ነገር ምን መሰለ፣ አንተ በራስ መጻፍ አትችልም። የሆነ እጅ ይዞህ ነው የሚጽፈው እና የሚይዝህን እጅ እንደ መሪ ተመልክተህ የሚሰጥህን አመራር ሳታስቸግር ተከተል። ምክንያቱም እሱ ያሰበውን ነገር የመጻፍ ችሎታ ነው እንጂ ያለህ አንተ የፈለግከውን ነገር የምትጽፈው ነገር የለም። ስለዚህ መሪህን አንደርስታንድ አድርገህ ወይም ተረድተህ ለሚሰጥህ መመሪያ እጅ ውስጥ ከገባህ በኋላ ሳታስቸግር የሚጽፈውን ነገር እንዲጽፍ አግዘው። ካስቸገርከው ወይ ዶልዱመህ ካስቸገርከው ወይም ደግሞ እየቆረቆር ካስቸገርከው ወይ ይሰብርሃል ወይ ይጥልሃል፣ አይጠቀምብም። ስለዚህ ሁል ጊዜ የሚመራህን እጅ መከተልና ለሱ የሚመች መሆን አለብህ ሲለው፣ እሺ እሱንም ነገር ብሎ ራሱን እያንቀሳቀሰ እንደተረዳ፣ ታዲያ የመጨረሻው ምክር ምንድን ነው ሲለው፣ ይኸውልህ አንተ እንደ እስክሪብቶ ካለቅህ በኋላ ቀፎ የለህም፣ ወይም እንደ ወረቀት ካለቅህ በኋላ መደርደሪያ ላይ አትደረግም። እርሳስነትህ ሲያልቅ ትጠፋለህ፣ ተቀርጸ ታልቃለህ። ስለዚህ ይሄ በጣም ልብህን ሊያሳምመው ሊያሳዝን ይችላል እና የአንተ እርሳስነት ወረቀቱ ላይ እንደሚቀርና የጻፍከው ነገር ለረጅም ጊዜ ከቦታ ቦታ ብዙ ሰዎች ሊደርስ ስለሚችል የአንተ ትሩፋት ወይም ሌጋሲ ያለው ወረቀቱ ላይ መሆኑን አውቀህ ራስህን እንዳጠፋ ለማድረግ ከሞከርክ መጻፍ ታቆማለህ። ስለዚህ እስክታልቅ ድረስ መጻፍ ክብር ነው እንጂ ያንተ መጥፊያህ እንዳልሆነ በማሰብ ያንተ
ትሩፋት ሌጋሲ ወረቀት ላይ እንደሚቀርብ ማሰብ ይሄንንም ተረዳ ብሎ ይመክራል ማለት ነው። ከዛ በኋላ ከተቀረጸ በኋላ በሰላም ተለያይተው ወደሚጽፈበት እጅ ገባ ይባላል ማለት ነው። እንግዲህ ከዚህ የርሳሱ ነገር በርሳሱ አልቅም በርግጥ የኛም ህይወት ከርሳሱ ጋር የሚመሳሰልባቸው ብዙ ነገሮች አሉ። የመጀመሪያው ነገር ራሳችንን ከሌሎች ጋር ከመወዳደር ይልቅ በማንነታችን ያለንን ተሰጥኦና ማንነት ተቀብለን ባለን ተሰጥኦ ለመስራትና ለማገልገል መነሳት የመጀመሪያው ነገር። እርሳስ እርሳስ ነው። እርሳስ እስክሪብቶ አይደለም። እርሳስ ደብተር አይደለም። እርሳስ መቅረጫ አይደለም። እርሳስ ላጲስ አይደለም። እና ብዙ ጊዜ እርሳስ የሆኑን በርሳስ ቦታ ሆነን ራሳችንን በማሰብ አንዳንዴ ላጲስ መሆንን ያምረናል። አንዳንዴ እስክሪብቶ መሆን ያምረናል። አንዳንዴ ወረቀት ወይም ደግሞ እንደውም ላጲስ መሆን። ላጲስም ቢሆን በራሱ መንገድ ያልቃል። እስክሪብቶም የራሱ ማለቂያ አለው። ደብተርም ያልቃል። እና ሁልጊዜ የሚታየን የሌላው የተሻለ መሆን ነው። ለምሳሌ ደብተር ሊያስቀናን ይችላል አይቀረጽም ብለን፣ ነገር ግን ያ ሁሉ ሹል እርሳስና እስክሪብቶ ደብተር ላይ ነው የሚያርፈው። እርሳስን በሹል እንደዛ የሚወጋው የለም። ሁለተኛው ነገር ደግሞ ምንድን ነው? ስህተት የመጨረሻ አይደለም። ስህተታችን ሊታረም የሚችል መሆኑን ግን ስህተታችን የሚያርሙን ሰዎች ሊያጠፉን እንደመጡ ማሰብ የለብንም። ስህተቱን ሲያርሙልን በጸጋ መቀበል አለብን። በዛ መንገድ ብቻ ነው የተሻለ መሆን የምንችለው ማለት ነው። ከዛ ቀጥሎ እውነተኛ ውበታችንና እውነተኛ አቅማችን ማንነታችን ያለው በማይታይ ስፍራ ውስጣችን መሆኑን በመረዳት በውጫዊ ማንነት ላይ ሌሎችንም መገመት ራሳችንም ደግሞ በዛ ዋጋ መስጠትና ዋጋ ማሳጣት እንደማይገባን የሚያሳየን ይመስለኛል። ሌላው እንግዲህ እርሳስ በሰው እጅ ተይዞ እንደሚጽፍ አንዳንድ ጊዜ እኛ ለመመራት ፈቃደኞች መሆን አለብን። ጋይደብል መሆን ፎሎወርሺፕ ወይም ተከታይነት የበታችነት አይደለም። ከኛ የቀደሙ ሰዎች ከኛ የበላይ የሆኑ ሰዎች ሲመሩን በቀላሉ የምንመራ በመሆን ወደፊት ደግሞ መሪ በምንሆንበት ጊዜ ሌሎች እንዴት እንደምንመራ እናውቃለን። እና ይሄ የተከታይነትን ልቦና ታዛዥነትን ማወቅ አለብን ማለት ነው። በመጨረሻ ሌጋሲ ወይም ትሩፋት የምንፈልግ ከሆነ እኛ ስንሞት ከዚህ ዓለም ስንሄድ ልክ እንደ እርሳሱ እኛም ቢሆን ያው እናልቃለን፣ የለንም። ነገር ግን የሰራኑ ስራ ነው በእኛ ቦታ ስማችን ይዞ የሚቀረው። ስለዚህ የማይጠፋ ስራ የማይጠፋ ስም መሆኑን አውቀን አሁን በህይወት ባለንበት ጊዜ ልክ እንደ ሻማ እየቀለጥን እንደ እርሳስ እየተቀረጽንም ቢሆን ለሚቀጥለው ትውልድ በምንሰራው፣ ለአገር በምንሰራው፣ ለትውልድ ለወገን በምንሰራው፣ ለሌሎች ሰዎች በምናደርገው ነገር እየታሰብን እንኖራለን። ያ ለመታሰብ ብቻ ሳይሆን እንደዛ አይነት ስራ በምንሰራበት ጊዜ ደግሞ የተሻለ ደስተኛ ልንሆን እንደምንችል በማሰብ እንግዲህ ከዚህ እርሳስ ህይወት የምንማረውን ነገር ለእርሳሱ ብቻ የምንመክረው ምክር ሳይሆን ለእኛም የሚያስፈልግ ምክር ነው። እንግዲህ ለዛሬ ያስኩላቸው የጥበብ ሀሳብ ይሄ ነው። ነገ ደግሞ ሌላ ነገር ይዤ እመጣለሁ። በሰላም ቆዩ።